አንድ ጥናት ላይ እንዳየሁት ኢትዮጵያ ውስጥ ባጠቃላይ አዲስ አበባ ውስጥ ደግሞ በተለይ አንድ ሰው ከዩኒቨርሲቲ ተመርቆ ስራ ለማግኘት ቢያንስ 4 አመት መጠበቅ አለበት። 4 አመት ተጠብቆም ስራ የማያገኙ ተስፋ በመቁረጥ ከትምህርት ዝግጅታቸው በታች በሆነ ስራ መስክ ላይ ተሰማርተው እንመለከታለን። ለምሳሌ አዲስ አበባ ውስጥ የመጀመሪያ ዲግሪ ይዞ በሊስትሮ ስራ ላይ ተሰማራ ታገኛላችሁ። ፒያሳ መብራት ኃይል አካባቢ፣ ኦስሎ ካፌ አካባቢ ታንጃቡ እንደዚህ አይነት ሰዎች አጣጡ። አዲስ አበባ ውስጥ የመጀመሪያ ዲግሪ አይደለም ማስተርስ ይዞ የጎዳና ተዳዳሪ ታገኛላችሁ። እንደውም በቅርቡ ሰራተኛና ማህበራዊ ጉዳይ ሚኒስቴር ከጎዳና ተዳዳሪዎች መካከል አስነስቼ ስልጣና ሰጥቼ ወደ ስራ መለስኳቸው ካሉት ውስጥ ማስተርስ ይዘው የጎዳና ተዳዳሪ ሆኑበት እንደ ምሳሌ ሲገልጹ ነበር። በአንድ ወቅት አንድ ሬዲዮ ጣቢያ ጋበዘኝና ሄድኩኝ። ስለዚህ ስራ አጥነት ችግር ሳወራ ጋዜጠኛው ምን አለችኝ? አረ እኔ ቤት ያለችው የቤት ሰራተኛ እኮ በባዮሎጂ የመጀመሪያ ዲግሪ አላት። እንደገና ሌላ ዛው ስቱዲዮ ውስጥ ያለ ሰው እንዴ እዚህ ሬዲዮ ጣቢያ ውስጥ እኮ ያለ ጥበቃ በኤሌክትሪካል ኢንጂነሪንግ የመጀመሪያ ዲግሪ አለው። በአጠቃላይ የሥራ አጥነቱ ችግር ሙያዊ የሆነ ትምህርት በዩኒቨርሲቲ ከመጀመሪያ ዲግሪ እስከ ማስተርስ ድረስ ከተማረው እንደዚሁም ዩኒቨርሲቲ ያልታወቀ ዩኒቨርሲቲ ያልገባው በቴክኒክና ሙያ የተማረውንም ሆነ ያልተማረውንም ህብረተሰብ ክፍል ጭምር የሚመለከት ሰፊ የከተማችን ችግር ነው። ይሄ የሀገራችንም ትልቅ ችግር ነው። ኢትዮጵያ ውስጥ የህዝብ ቁጥር በጣም እየጨመረ ነው። በየአመቱ 3 ሚሊዮን አዳዲስ ሰዎች ይፈጠራሉ። 3 ሚሊዮን ትምህርት ቤት መግባት ያለበት፣ 3 ሚሊዮን ስራ የሚፈልግ፣ የጤና አገልግሎት የሚፈልግ፣ የሚቆምበት፣ የሚራመድበት፣ የሚሄድበት፣ የሚመላለስበት መንገድ የሚፈልግ ማለት ነው። ይሄን የህዝብ ቁጥር እድገት ከግምት ውስጥ በማስገባት የልማት ፖሊሲና ስትራቴጂዎቻችንን ግን መንደፍ ይቻላል አይመስለኝም። ይሄንን ከፍተኛ የሆነ የህዝብ ቁጥር እድገት እንደ ትልቅ እድል እየተጠቀሙበት ያለው የቢራ ፋብሪካዎች ናቸው። ልብ ብላችሁ ታያችሁ። አገራችን ውስጥ በተለይም ከተማችን ውስጥ ሌላው ትልቅ ችግር የመኖሪያ ቤት ችግር ነው የምታውቁት። መሬት የማይቀመስ ቤት ለብዙዎች ህልም የሆነበት ሁኔታ ላይ ተፈጠረ። ይሄን በመንግስት የተሳሳቱ ፖሊሲዎች የተፈጠረ እንደሆነ እሙን ነው። የሀገር ዋንኛ ሀብት ኢዜማ ዜጎች ናቸው ብሎ ያምናል። መሬት ነው ያንደውን ውስን መሬት እየቆጠቡ በሊዝ በመሸጥ ነው ሀብት ማፍራት የሚቻለው ብለን ካሰብን መሬት ሊወደድ የሚችልበትን አጠቃላይ የኢኮኖሚና የፖለቲካ ስርዓት ነው የምንዘረጋው ማለት ነው። ይሆን ያለው እሱ ነው። ለዛ ነው አዲስ አበባ ውስጥ መካከለኛ ገቢ ያለው ብቻ አይደለም ከፍተኛ ገቢም አላቸው በሚባል ብራኬት ውስጥ ሆኖ የዜጎቻችን ገቢ ቤት ማግኘት በጣም የከበደበት ሁኔታ ነው የምንመለከተው። የትራንስፖርት ችግሩን እኔ አልነግራችሁም፣ የምታውቁት ነው። በተጠና ጥናት ውስጥ አዲስ አበባ ውስጥ የሚኖሩ ዜጎች ስራ ያላቸው ታክሲ በመጠበቅ ብቻ በቀን ውስጥ ወደ ስራ ሲሄዱ እንደዚሁም ማታ ወደ ቤታቸው ሲመለሱ 4 ሰዓት ያጠፋሉ። ይሄ አጠቃላይ በሀገራችን ያለው የተሳሳተ የከተሞች የልማት ፖሊሲ ውጤት ነው። ወደ አዲስ አበባ የሚደረግ ፍልሰታ ነው ያለው። ልማት ፍትሃዊ ተደራሽነቱ በጣም ጥያቄ ውስጥ የሚገባ በመሆኑ ብዙ ሰው ወደ አዲስ አበባ ይመለከታል። አዲስ አበባ ማስተናገድ ከምትችለው በላይ ከሌሎች ከተሞች እንደዚሁም ከሀገር ከገጠር የሚመጡ ነዋሪዎች ያሉበት በመሆኑ የከተማዊ ትራንስፖርት ችግር እጅግ በጣም አሳሳቢ ደረጃ ላይ ነው የደረሰው። የመሰረታዊ ፍላጎቶች አቅርቦትን ብንመለከት የውሃ የመብራት የምታውቁት ነው። ውሃ በ15 ቀን የማይመጣባቸው የከተማው ክፍሎች ታውቋቸዋላችሁ። መብራት በጣም የሚቆራረጥበት ወይንም ከናካቴው አጭር ለማይባል ጊዜ የማይገኝባቸው በርካታ አካባቢዎች አሉ። እነዚህ ሁሉ ትልቅ የኢኮኖሚ ችግሮች መሰረታቸው ምንድን ነው? ትልቁ ችግር ያለው የፖለቲካ ባለሙያ ነው የማስበው። የከተማችን ህዝብ ራሱን በራሱ ማስተዳደር እንዲችል እድል አልተሰጠውም። የአዲስ አበባ ህዝብ ራሱን በራሱ ማስተዳደር ይችላል አይችልም የሚለውን ዛሬኛ እዚህ መነጋገር ያለብን ይመስለኛል። ራሳችንን ማስተዳደር የምንችል ከሆነ ከሌላ አካባቢ ከንቲባ ይመጣልን።
ከሌላ አካባቢ ምክትል ከንቲባ ይወጣል። ይሄ ራሳችንን በራሳችን ማስተዳደር እንችላለን የሚለው አቋም በአቋማችንን ግልጽ አድርገን ስለተናገረን ፍላጎታችንን ድምጻችንን ከፍ አድርገን ስለተናገረን ብቻ ለናሳካው የምንችል ግብ አይደለም። ኢዜማ ይሄ እውን የሚሆንበትን እውነተኛ ዴሞክራሲያዊ ስርዓት የሚገነባበትን ስልጣን ወደ ህዝብ ወደ ታችኛው እርከን የሚወርድበትን አደረጃጀት መሰረት አድርጎ ተቋቁሟል። ስራ እየሰራ ነው። በወረዳ ደረጃ እያንዳንዱ ወረዳ ወረዳዬን ማስተዳደር እችላለሁ፣ አቅም አለኝ፣ የልማት እቅዶቼን እነድፋለሁ፣ ሪሶርሱን ሞቢላይዝ ማድረግ እችላለሁ፣ ራሴን በራሴ አስተዳድራለሁ ብሎ ቆርጦ መነሳት አለበት። ይሄ ከወኔ በላይ ተግቶ መስራት ወገብን ታጥቆ መንፈት ይጠይቃል። የአዲስ አበባ ወጣቶች ለዚህ ዝግጁ ናችሁ? ቅድም የነገርኳችሁ ዘርፈ ብዙ የኢኮኖሚ ችግሮች የአዲስ አበባ ብቻ ችግር እንዳይመስሏችሁ፣ ሌሎችም የሀገራችን ከተሞች አጠቃላይ ሀገራችን ከዚህ በባሱ በከፉ ችግሮች ውስጥ ነው የሚገኙት። እነዚህ ሁሉ ችግሮች ሰፊ ጥናትና ምርምር በማድረግ ችግሮቹን መልክ ማስያዝ ይጠይቃል። ችግሮቹ የሚፈቱበትን ፖሊሲ ጥናትና ምርምርን መሰረት አድርጎ መቅረጽ ይጠይቃል። ኢዜማ ይህን እያደረገ ነው። በጥናትና ምርምር ላይ በመነሳት በኢኮኖሚው በማህበራዊ እንዲሁም በፖለቲካው ዘርፍ 45 ፖሊሲዎች እየቀረጸ ነው። እነዚህን ፖሊሲ በመተግበር ከተማችንን ሀገራችንን ካሉበት ችግር ሁሉ ለማውጣት በጋራ እንድንጀምር በቀጣዩ ምርጫ በንቃት መሳተፍ ይጠበቅብናል። ኢዜማ ባቋቋመው ወረዳዎች ባሉ ቢሮዎቻችን በንቃት በመሳተፍ የከተማችንን ጉዳይ የሀገራችንን ጉዳይ የከተማውም የሀገራችንም ባለቤት እኛ መሆናችንን በማረጋገጥ ብቻ ነው። ከዛ ውጪ ምንም አማራጭ የለም። በፉከራ የሚመጣ ነገር የለም። ቀረርቱ በማሰማት የሚመጣ ነገር የለም። ታግቶ መስራት ብቻ ነው መፍትሄያችን። የከተማችንና የሀገራችንን ችግሮች ይቀርፋሉ ብሎ ኢዜማ እየቀረጻቸው ባሉት 45 የፖሊሲ አማራጮች ያልተዳሰሰ ችግር የለም። እኛ የሀገራችንን ምሁራኖች በማስተታተፍ እየቀረጽናቸው ያሉ ችግሮች ችግራችንን እንዲቀርፉ መተግበር አለባቸው። እንዲተገበሩ ደግሞ ኢዜማ ማሸነፍ አለበት። ለዚህ ትፈልጋላችሁ? ለኛው መንገድ ኢዜማ ጀምሯል። በዚህ መስመር ውስጥ የራሳችንን መንገድ አለብን። የተቀረው ኢትዮጵያዊ በሙሉ 21ኛው ክፍለ ዘመን የሚመጥን ፖለቲካ ነው ኢዜማ እየሰራ ያለው። 21ኛው ክፍለ ዘመን የሚመጥን ፖለቲካ ለመስራት ብቁ ነን ወይስ አይደለንም? በጣም አመሰግናለሁ።